የሚታወቀው በዛሬው ዕለት በመዲናችን አዲስ አበባና በታሪካዊቷ ጎንደርን ጨምሮ በኢትዮጵያ በተለያዩ ከተሞች በዓለ ጥምቀቱ በተለያዩ ክንዋኔዎች ተከብሯል። በአዲስ አበባ በአዲስ መልክ ተሻሽሎ በተገነባው የጃን ሜዳ ጥምቀተ ባህር ከማለዳው ጀምሮ በቅዳሴ፣ በወረብ፣ በዝማሬና በተለያዩ ሃይማኖታዊ ስርዓቶች እየተካሄደ ሲሆን በዚያም የሃይማኖት አባቶች፣ የመንግስት የስራ ኃላፊዎችና የተለያዩ አካላት መልእክት አስተላልፈዋል። ዛሬ በጃን ሜዳ በነበረው አከባበር ላይ የነበሩት የባህልና ስፖርት ሚኒስትሩ ቀጀላ መርዳሳ እንደ ጥምቀት ያሉ በዓላት ማህበረሰባችንን ለማስተሳሰርና በአብሮነት ለመኖር ትልቅ ሚና እንዳላቸውና ለሌሎች ሀገራትም አርያ መሆን የቻሉ መሆናቸውን ገልጸዋል። በኢትዮጵያ ሃይማኖት መሰረታዊ የልዩነት ምክንያት ሆኖ አያውቅም ያሉት ሚኒስትሩ በዓላቱ አንዱ ሌላውን አክብሮ አምሮብን እንድንኖር አድርጎናል ነው ያሉት። ትላንት ከከተራው ጀምሮ በዚያው በጃን ሜዳ በመገኘት መረጃዎችን ሲያጋሩን የነበሩት ባልደረቦቻችን ኢየሩሳሌም ዳንኤልና ሳምራዊት ባዬ ስለዛሬው የአከባበር ሂደት ደግሞ ያዘጋጁልን ጥንቅር አለ። በቅድሚያ የምንመለከተው የሃይማኖት አባቶችና የመንግስት የስራ ኃላፊዎች ያስተላለፉትን መልእክት በተመለከተ ሳምራዊት ባዬ ያሰናዳችውን ጥንቅር ነው። ወደዛው እንለፍ። ኢየሱስ ናዝራዊ በደ ዮሐንስ ተጠምቀ ኢየሱስ ናዝራዊ ሰማያዊ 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 ኢየሱስ ናዝራዊ። ከበዓለ ጥምቀት አስተምሮ እንዳስተዋል ነው በአበው ቢህልም መተው ነገሬን ከተተው እንደሚባለው በንስሐ መንፈስ ቅራኔን ጥላቻን በቀልና ቂምን እርግፍ አድርገን በመተው በሰላም የሚደረገውን ጥረት በመደገፍ ለሀገራችን አንድነትና ለሕዝባችን ደህንነት የሚበጀውን ሥራ እንድንሰራ ለሁሉም ኢትዮጵያውያን መንፈሳዊ መልእክቶቻችን በእግዚአብሔር ስም እናስተላልፋለን። በዓሉን የደስታ ዘመኑም የሰላም ያድርግልን። በዓሉ ከኛ አልፎ የዓለም ህዝቦች ሁሉ ወካይ ቅርስ ሆኖ በዩኔስኮ የተመዘገበ በመሆኑ የዓለም ህዝብ በአክብሮት የሚመለከተው የሚደነቅበትና ሊጎበኘው የሚመኘው ታላቅ ሁነት ለመሆን በቅቷል። ይህም በመሆኑ በዚህ ወቅት ሁነቱን ለመመልከት ጎብኚዎች ወደ አገራችን በብዛት ሲጓዙ እንመለከታለን። በዚህም የተነሳ በዓሉ ከመንፈሳዊ ትሩፋቶቹ ባሻገር የሀገር ምጣኔ ሀብት ምንጭ ለመሆን የበቃ በመሆኑ በተለመደው የእንግዳ አቀባበል ባህላችን እንግዶቻችንን በእንክብካቤ በመያዝ በቀጣይ ጊዜያትም ሌሎችን ጨምረው እንዲመጡ መንገድ ልንከፍትላቸው ይገባል። ኢየሱስ ናዝራዊ በደ ዮሐንስ ተጠምቀ ኢየሱስ ናዝራዊ ሰማያዊ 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 ኢየሱስ ናዝራዊ። የመጀመሪያውን በዛሬው ቀን የመጀመሪያው በዮርዳኖስ እስራኤል ውስጥ ብዙ ወንዞች አሉ። ብዙ ወንዞች ውስጥ መጠመቅ ይችላል። ነገር ግን ዮርዳኖስ ውስጥ ነው ሰይጣን የቀበረው። ትልቅ ድንጋይ ጫነና ሰው እንዳያገኘው አደረገው። ክርስቶስ ግን በዛሬው ቀን ዮርዳኖስ በትትና በዮሐንስ ዘንድ ዮሐንስ እኔ አይሆንም አንተን አምላኬ ማጠመቅ አልችልም ሲል ይሁን ለትትና ራሱን ዝቅ ለማድረግ ዮርዳኖስ ገብቶ መድኃኒታችን ኢየሱስ ክርስቶስ ተጠምቆ ያ በኔና አንቺ ላይ የተላለፈው የዕዳ ደብዳቤ አዳም የሰይጣን ልጅ ሔዋን የሰይጣን ልጅ የሚለውን ደብዳቤ በዛሬው ዕለት ጌታ ቀደደልን፣ ነጻ ወጣን። ጥምቀት ማለት መጠመቅ፣ መዘፈቅ ወይም መነከር ማለት ነው። ጥምቀት ማለት ደግሞ ሕይወት የሚገኝበት ማለት ነው። ምክንያቱም አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱን ዝቅ አድርጎ ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ እነሆ ዛሬ በእደ ዮሐንስ በማየ ዮርዳኖስ ተጠመቀ። ጥምቀቱን ራሱ ተጠምቆ ትትናን አስተማረን።
በጥምቀቱ እኛን ህይወት ሰጠን አዳነን አነጻን ማለት ነው።